بالله كم تستطب القروح ويبرأ جروح الكسير الجريح وينشط ذاك السقيم العليم وقد كان بالسقم دهرا يبدل قواتن يتجنوه يسك أي سك آسد تاسما همن برتتوب የልክ ስታቃስት የሽንፈት ቁጭት ካይነህን ባንስ ያዘንብ እወቅ የማይሰጥ ቀስት ባለቤትን ቀስቷን በዳዮች አይመለከቷትም የበዳዮችና የተበዳዮቹ ጌታ ደሞ አይዘነጋትም ከድዋ ደጋንህ ተነስታ ትወናጨፋለች የማወናጨፊያ ቃሏም የሚከተለው ነው يا ربي رب الرحيم ما بلو كالت غارس اللاتن اولو نفاسو سي وناچف هليناوچ سي ناوتو چوهتو دبلك لك سيل دكا مانتي فاسيون سووچ حيلنا ملايلش موناچون سي ناززو يجيتاچون نكسنانا يراساچون دهنت سي مسكرو ያኔ ምላሶች በመተናነስና ራስን ዝቅ በማድረግ ከፍተኛ ስሜት ይላወሳሉ የድረስልኝ ጥሪ ያስተጋባሉ የጀመርካቸው መንገዶች ሁሉ መጨረሻቸው ሲዘጋጋ ያንኳኳቸው በሮች ፊትህ ላይ ሲከረቸሙ ይረዱኛል ብለህ ተስፋ ያደረክባቸው ኃይላት ሁሉ በተጽዕኖና በፍርሃት ባህር ሲዋኙ በሮችን ሁሉ ይዘጋጋብ የእሱን በር እንድታንኳኳ መሆኑን ወቅ ገመዶችን ሁሉ ይበጣጠሰብ በእርሱ ገመድ ብቻ እንድትንጠለጠል መሆኑን ተረዳ ካንተ ለመስማት የጓጓው ድምፅ አለ መከራ አንተ ላይ ሲሰፍር ፈተና ሲጠናብህ ተከታታይ ሙከራዎች ሲከሽፉ የመፍትሄ ገመዶች ሲተበተቡ በጨለማ ላይ ጨለማ ሲነባብርብህ ይህንን ድቅድቅ ጨለማ የሚበታተን ከባድ የብርሃን ጨረር ሊያስፈነጥቅ የሚችል ጥሪህን በማሰማት ያለህበትን ሁኔታ መቀየር የሚችል ቃል አለ ሀብታም በገንዘቡ ሲመካ ጠንካራ በኃይሉ ሲተማመን ባለሥልጣን በክብሩና በተሰሚነቱ ሲኮፈስ ሙሚን እነኚህን ኃይሎች ሁሉ አርቆ ይወረውራቸዋል የኃያሎች ሁሉ ምንጭ ወደ ሆነው ጌታ ይጠጋል ወደ ብርቱ ማዕዘን ይደግፋል ይህም የሚሆነው ከውስጡ በሚመነጭ እርዳታ ጥሪ ነው ወንድም አለምዬ ጥሪህ ሲዘገይብህ ምናልባትም አንተ በፈለግከው መልኩ ለልመናህ ምላሽ ያልሰጠህ ሊያገኘህ የቀረበን መከራ ስለመለስልህ ይሆናል የወረደው መከራና ያደረግከው ዱዓ ሲገፋፉ በመጨረሻ አንተ ሊያገኘህ ከሚችለው አደጋ ተርፈ ይሆናል እንኳን አተረፈ ምናልባትም ለልመናህ በቀጥታ ሆኖ መልስ ያልሰጠህ በቀደመ ዕውቀቱ የሥራ ሚዛንህ ላይ መልካም ሥራ ሚዛን መድፋት ተስኖት የቂያ ማለት አደጋ ላይ መውደቅህን አውቆ ለአኸራ ሚዛንህ የሆንህ ዘንድ የዱዓህን ምንዳ ዘግይቶ ይሆናል መልስ ያላገኙ ዱዓዎች ምንዳ በመጪው ዓለም ሲጠብቅህ ምነው ጌታዬ ሁሉንም ዱዓዎቼን ባልመለስክልኝና ምንዳውን ለአኸራ ያቆይተህልኝ በነበር ትላለህ يا ربي رب الرحيم
الرهيب من الباتن لمن عن بكتت هالملس اللي بكدم وقتو يهن قده كما ساكاتو يلك كان تماراكو لان تتشاله نواجين توتي هنان يروك ميسترن عواكي ورسو بچانو يلمن كو جنزبكو هنا من الباتن جنزبو አንተን የሚያጠምና የሚያብላሽ ሊሆን ይችላል ይልምን ኮሌጅ ከሆነም ምናልባትም ይሄ ልጅ አንተን የማይታዘዝና አስቸጋሪ ሊሆን ይችላል ይልምን ከስራ አድል ከሆነም ምናልባትም የሐራም በር የሚከፍተ ስራ ሆኖ አንተን የሚያዋርድና ስብናህን የሚያጠለሽ ይሆናል በሚጠላ ነገር ውስጥ ስንት የሚወደድ ነገር አለ በሚወደድ ነገር ውስጥ ስንት የሚጠላ ነገር አለ ይህን ሁሉ ከአላህ ስብሐነ ወተዓላ በስተቀር ማንም የሚያውቅ የለም። ያ ረቢ ረቡን ጀሊል ያ ረቢ ረቡን ረሂም ምናልባትን ለምናህን በቀጥታ ያልመለሰልህ ሲሳይህ ውስጥ ሐራም ነገር አስገብተ ይሆናል አልያም ልብህ ውስጥ የሐራም ስሜት አኑረ ይሆናል ዱዓህን ባለመቀበሉ ራስህን ዞር ብለህ እንድትመለከት ፈልጓል በዚህም ያለፈን ታስተካክላለህ ያመለጠህንም ትደርስበት ዘንድ እድል እየሰጠ ይሆናል ምናልባትም ለልመናህ በቀጥታ መልስ ያልሰጠህ የቆረጥካትን ገመድ የተራራከውን ተሰሰር ትቀጥል ዘንድ ይሆናል ወደ እርሱ ይበልጥ ትቀርብ ዘንድ በሌሊቱ መጨረሻ ሹክሹክታህን መስማት ፈልጉ ይሆናል እንባህ በጉንጭህ ላይ ይፈስ ዘንድ እናም በጸጸትና በዋይታ አንባብ ይሆን እንጂ የማይታጠቡ ይሆኑ ወንጀሎችህን ሊያጥብልህ ፈልጉ ሊሆን ይችላል ያ ረቢ ረቡን ጀሊል ያ ረቢ ረቡን ረሂም በወንጀል በመዋጥህ ምክንያት ራስህን ከዱዓ ርቀህ ከሆነና ከኔ አይነቱ ሰው አላህ እንዴት ይቀበላል የሚል ግንዛቤ አዳብረህ ከሆነ የሚከተለውን ጥያቄ እንድጠይቅህ ፍቀድልኝ። ካንተና ከኢብሊስ ማን ይሻላል? በጥያቄው ግራ አትሰኝና ሱፊያን ኢብኑ ወይን ያሉትን አድምጥ። ከእናንተ አንዳችሁ የሰራውን ወንጀል እያሰበ ዱዓ ከማድረግ አይቆጠብ። አላህ ከፍጥራን ሁሉ ክፉ የሆነውን ኢብሊስ ዱዓ ተቀበለዋልና ኢብሊስ ያደረገው ዱዓ قال ربي فانظرني الى يوم يبعثون ጌታዬ ሆይ እንግዲያውስ ሰዎች እስከሚቀሰቀሱበት ቀን ድረስ አቆየኝ አለ አላህ ለምነውን እንዲህ ተቀበሉታል قال فإنك من المنظرين إلى يوم الوقت المعلوم أنت كم يقيتنا اسكت هوكو وقتك أندرس الله يا رحيم الله يا ربنا كبراتنا كبرانا دماجو تشاتشن የሰማናችሁን ቁም ነገሮች አገኘነው የምትቀት ጉዳና በሚል ርዕስ ኢንጂነር ኡስታዝ በድሩ ሁሴን ተርጉሞ ካሳተሙ መጽሐፍ ላይ ነው ሌሎችንም ምርጥ ሥራዎቻችንን በምርጥ ሁኔታ በቪዲዮና በኦዲዮም እናቀርብበትን ፕሮግራማችንን ማግኘት እንዲያስችሉ የፌስቡክ ገጻችንን ላይክ ያድርጉ ዲናቾ ሬዲዮ አኒ ተስፋትቺ ጸለሞ ብኝዮት አንተ ግን በስነት ኑር አበራህበ አልሐምዱ ሊላሂ ሁሉም ቀን አለፈ አላህ ባንተ ረህመት ችግር ተሸነፈ ለምን ሃለው አሁን ማጥቄ እንድኖር እድሜን ኢማሃኒን ጠብቄ ያለው ጃንዳሎን በሀብትም በጤና ኢማሃንን ወፍቀኝ አላህ ያ ረበና